ሰላም ጤና ይስጥልን ውዴ ቴሌቪዥን ተመልካቾቻችን የለቱ መርጆች ዘንላች ቀርበናል በቅድሚ አማርስተ ዜና የዓለም ሉተራን ፌዴሬሽን ፕሬዚዳንት ወደ ኢትዮጵያ መምጣታቸው ተገለጸ ከውጭ በማንቸስተር ከተማ ውርጃን የሚቃወሙ ሰዎች ላይ የደረሰ የሚገኘው ጥቃት አሳሳቢ እንደሆነ ተገለጸ ከመሪጆቹ ጋር ከእናንተ ጋር የሚቆየውን የመን ሊቢሶ ከመለ የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው አብራችን ቆዩ የዓለም ሉተራን ፌዴሬሽን ፕሬዚዳንት ወደ ኢትዮጵያ መምጣታቸው ተገለጸ የዓለም ሉተራን ፌዴሬሲዮን ፕሬዚዳንት ቢሾፕ ሄንሪክ ስቱፕጀር እና ልዑካቸው በታንዛኒያ አባል ቤተ ክርስቲያን የነበራቸውን ጉብኝት አጠናቀው ወደ ኢትዮጵያ ገብተዋል ፕሬዚዳንቱም ቦል ኤርፖርት ሲደርሱ በቤተ መሪዎች አቀባበል ተደርጎላቸዋል በሚኖራቸውም ቆይታ በኢትዮጵያ ንጌላት ቤተ ክርስቲያን መካኒስ ውስጥ ቤተ ክርስቲያን የተሰሩ ስራዎችን እንደሚጎበኙ ይጠበቃል የዓለም ሉተራያን ፌዴሬሲዮን በአፍሪካ ምክትል ፕሬዚዳንት እና ኢትዮጵያ ንጌላት ቤተ ክርስቲያን መካኒስ ውስጥ ፕሬዝዳንት የሆኑት ቄስ ዶክተር ዮናስ ይገዙ ታንዛኒያ ኪሊማንጀሮ አለም አቀፍ ኤርፖርት ሲደርሱ አቀባበል እንደተደረገላቸው እንደሚያደርጋቸው ይታወሳል የአፍሪካው ምክትል ፕሬዚዳንት ፓላንድ በተካሄደው 13ኛው ዓለም ሉተራውያን ፌዴሬሲዮን ጠቅላላ ጉባኤ የፌዴሬሲዮን ፕሬዚዳንት በመሆን ከተመረጡት ከቢሾፕ ሄነሪ ክስቱ ጋር በመሆን የሉተራን ወንጌሌት ቤተክርስቲያን በታንዛኒያ አገልግሎትና እንቅስቃሴ መጎብኘታቸው ይታወሳል መረጃውን ከቤተክርስቲያኒቱ ማህበራዊ ድረገጽ አገኘ ነው በቢፍቱ ቦሌ ና በቤተል ጀሞ መካኔሱስ ማኅበረ ምዕመናናት መካከል የእግር ኳስ ጨዋታ ተካሄደ። በለቱ የኢትዮጵያ ንግሌት ቤተ ክርስቲያን መካኔ ሲልጆች የልጆችና ወጣቶች መምሪያ ዳይሬክተር ወንድም አገኙ ዴሳ በዝግጅቱ ላይ በመገኘት የመክፈቻ ንግግር አድርገዋል በመክፈቻ ንግግራቸውም ስፖርት ለጤናና ለመዝናኛ ጠቃሚ እንደሆነ የተከበረ የሙያ ዘርፍም እንደሆነ እንዲሁም ወንጌል የሚሰራበት መንገድ መሆኑን በማንሳት ትኩረት ተሰጥቶ እንዲሰራበት መልእክት አስተላልፈዋል ይህንንም ከግንዛቤ በማስገባት የቤተ ክርስቲያኒቱ የልጆችና ወጣቶች አገልግሎት መምሪያ ቀርጾ እየሰራበት ባለው ሁለንተናዊ ፓኬጅ ውስጥ ስፖርትን እንደ የትኩረት አቅጣጫ በመለየት እየሰራበት ይገኛል በመልክታቸውም ቢፍቱ ቦሌ እና ቤተልጀሙ መካኒሱስ ማህበረ ምህመናናት ለአደረጉ ታራያነት ያለው ተነሳሽነት ካመሰገኑ በኋላ ሌሎች ማህበረ ምህመናናትም ይህንን ልምድ በመውሰድ ለወጣቶች አስፈላጊውን ድጋፍ እንዲያደርጉ እንዲሁም የመንግስትና መንግስት ያሉ ድርጅቶች የበኩላቸው እንዲወጡ ጥሪ አቅርበዋል በእግር ኳስ ጨዋታ ወቅት የእግዚአብሔር ቃል ዝማሬና የጸሎት ጊዜ የነበር ሲሆን በአጠቃላይ ፕሮግራሙ የአማሪውን ድማማችነት ጊዜ እንደነበር ቤተክርስቲያኒቱ በማብራ ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው አሁን ደግሞ ከውጭ አገራት ላገኘ ናቸው መረጃዎችን አልፋለን በማንቸስተር ከተማ ውርጃን በሚቃወሙ ሰዎች ላይ የደረሰ የሚገኘው ጥቃት አሳሳቢ እንደሆነ ተገለጸ በማንቸስተር ዩኒቨርሲቲ ውርጃን በመቃወም ንግግር ያደረገች ግለሰብ ውርጃን ከሚደግፉ አካላት የሚደርስባት ዛቻ አሳሳቢ ደረጃ ከመድረሱ የተነሳ ለደህንነቷ ሲባል በቀጥታ ወደ መኖሪያ ማምራት አልቻለችም ነበረ በጩኸትና በስደብ የሚያስፈራሯት ጥቂት የማይባሉ ውርጃ ደጋፊ ሰዎች አካላዊ ጥቃት እንዳይደርሱባት የፖሊስ ጥበቃ ማስፈልጓት ነበር ፖሊስ ውርጃን የሚቃወሙ ሰዎችን ለመጠበቅ ሲጠራ በዚህ ዓመት ለሁለተኛ ጊዜ ነው ከዚህ በፊት በማንቸስተር ዩኒቨርሲቲ የዚህ አይነት ተመሳሳይ ጥቃት የነበረ ሲሆን በውርጃ ተቃዋሚዎች ላይ የግድያና የውሲብ ጥቃት ዛቻ ሲደርስም ነበረ የዚኛው ጥቃት ገፈት ቀማሽ የሆነችው የአሊያንስ ኦፍ ፕሮላይፍ ስቱደንትስ ዋና ስሪያስካጅ ማደሊን ፔጅ ስቶን ጥቃቱም የደረሰባት በዩኒቨርሲቲው ግሪል ዘፕሮ ላይፈር በሚል ድረስ ንግግር ካቀረበች በኋላ ነበረ ከዩኒቨርሲቲው ግቢ ውስጥ ሆነ ውጭትን ኮሳ አያጣኝ ማደሊን ወደ ዩኒቨርሲቲው ከመደሴ በፊት ቀደም ተብሎ ስለ እኔ ጥላቻው ነበር ብላለች መረጃውን ከክርስቲያን ቱዲ ያገኘ ነው ፕላንድ ፓረንት ሁድ የተሰኘው ህክምና ተቋም የሚሰጥ የጤና እንክብካቤ ጥቂት ቢሆንም ከፍተኛ ገቢ ከመንግስት እያገኘ መሆኑ በአመታዊ ሪፖርቱ ተገለጸ ፕላን ፓረንቱ የተሰኘው ድርጅት እንደ ኤሮያን አጣጠር ከ2022 እስከ 2023 ድረስ ብቻ ከ390 በላይ ውርጃዎችን ፈጽመዋል ለዚህም ከመንግስት በተለያዩ መንገዶች ወደ 700 ሚሊዮን ዶላር የሚገመት ገንዘብ ማግኘቱን በአመታዊ ሪፖርቱ አሳይተዋል የውርጃ ተቃዋሚ አክቲቪስቶች በበኩላቸው በአገሪቱ ከፍተኛ የውርጃ አስፈጻሚ የጤና ተቋም የሚሰጠው ሌላ የጤና አገልግሎት እጅግ ትንሽ ነው በማለት ይወቅሳሉ ድርጅቱ ከ20022-23 ድረስ 39217 ንሶችን ያስወረደ ሲሆን ለማደጉ የጠቆማቸው ልጆች ግን ሁለት አይደርሱም በማህፀን ካንሰር ዙሪያ ያደረጋቸው ምርመራዎች ከ30 በጥቂት ነው የሚበልጡት እንዲሁም ውርጃን ለመከላከል የሚደረጉ ጉብኝቶች 30 በመ ቀንሰዋል ባደረጋቸው ውርጃዎች አማካኝነት በጥቅሉ 670 ሚሊዮን ዶላር ማግኘቱን በአመታዊ ሪፖርት ማሳወቁን ተከትሎ ማይክል ኒው የተሰኙት በካቶሊክ ዩኒቨርሲቲ የቡስች ስኩል ኦፍ ቢዝነስ ረዳት ፕሮፌሰር መረጃው ፕላንት ፓረንትሁድ ለውርጃ ቅድሚያ እንደሚሰጥ የሚያረጋግጥ ነው በማለት ድርጅቱን ተችተዋል የውርጃ ተቃዋሚ የሆነ የጥናት ቡድን የሆነው ቻርሎት ሎዚየር ኢንስቲትዩት መረጃውን ተቋሙ ያስወረዳቸውን ፅንሶች መጠን ለማደጉ ከጠቆማቸው ጋር ነፃ ጽሎ ሲያቀርበው ፕላንድ ፓረንት ሁድ ለማደጉ ለጠቆመው ለእያንዳንዱ ፃን 228 ውርጃዎችን አካሂዷል ብለዋል እንደ ውርጃ ጠላ አክቲቪስት ኦርጋናይዜሽን ፕሬዝዳንት ማርጆ ዳኒል ፌልሰር ደግሞ ወደ ፕላንድ ሁድ ከሚሄዱ 100 ነፍሰ ሴቶች 97ቱ ልጃቸውን አስወረደ ይመለሳሉ የህክምና ተቋሙ ልጆችን ከማስወረድ ይልቅ እንዴት ማሳደግ አሊያም ለማደጎ መስጠት እንዳለባቸው ለመምከር ጊዜውን አያጠፋም ለዚህም ድርጊቱ በዋሽንግተን የሚገኙ ዲሞክራቶች ከግብር ካፋዎች ላይ ወደ 700 ሚሊዮን የሚጠጋ ዶላር ይሰጡታል ይህ ማለት በአመት ከሚያገኙት 25 ቢሊዮን ዶላር አንድ ሶስተኛውን ማለት ነው በማለት ደንን ፌልሰር ታብራራለች ደንን ፌልሰር በዚህ አታበቃም ደንን ፌልሰር የፕላንድ ፓረንትሁድን ግድያ ስታብራራ በፕላንድ ፓረንትሁድ የሚፈጸሙ ውርጃዎች በአሜሪካ ሰዎች ከሚሞቱባቸው ምክንያቶች የልብ መምን ካንሰርንና ኮቪድ-19ን ተከትሎ አራተኛው ምክንያት ነው በማለት ነበረ የባይደን መንግስት ለቤተሰብ የገንዘብ ችግር የልጆችን መሞት እንዳማራጭ በማቅረብ የውርጃ ፈጻሚዎችን ተርፍ በማሳደግ እየተወቀሰ ይገኛል መረጃውን ከክርስቲያን ፖስት አገኘ ነው ተመልካቾቻችን ለዛሬ ከያዝናቸው መረጃዎቹ ወደ መጨረሻው ስናልፍ ከባንክ ብድር ለማግኘት ይዛ ወደ ባንክ ያመራቸውን ስታግራሙ እንጭራለች በፈረንጆቹ መያዝ 16 ኤሪካ ዴ ሱኡዛ ቬራ ኑነስ በሪዮ ዴ ጄኔሮ ባንጎ ወደሚገኘው ኢታኡ ዩኒባንኮ ባንክ ቅርንጫፍ ትመጣለች ዓላማዋ አንድና አንድ ነገር የ ምንት ዓመቱ ሽማግሌ ፓውሎ ሮቤርቶ ብራጋ ከባንክ የ3200 ዶላር ብድር እንዲያገኝ ለመርዳት ነው ሽማግሌው በዊልቸር ሲመጣ የሪካ አጎቷ እንደሆነና በዋናነት የምትንከባከበው እርሷ እንደሆነች ታሳውቃለች የባንክ ሰራተኞቹ አባባ ብራጋ ላይ ትልቅ ችግር ለማስተዋል ብዙ ጊዜ አልወሰደባቸው ምክንያቱም የቅርብ ዘመዱ ጭንቅላቱን በእጇ መደገፍ ይጠበቅባት ነበር ቢያዩት ቢያዩት ምንም አይነት የውት ምልክት ላቸው ኤሪካ በበኩላ በተፈጥሮ ጸጥተኛ ነው ከማለት ያለፈ ምክንያት መስጠት አልቻለችም ምንም እንኳን መመለስ እንደማይችል ቢያስታውቅም ሕያው እንደሆነ እንዲታሰብ ታናግረው ጀመረ አጎቴ ተሰማኛለ መፈረም አለበ ካልፈረምክ በሌላ መንገድ ገንዘቡን ማግኘት አንችልም የአይንም ማኞች ኤሪካ በዊልቸር ገፍታ ላመጣቹ ሬሳ ቃል እንደሆነ ያስተውሳሉ ኤሪካ በዚያ ላበቃችም ሰምቶ ለማይመልስላት አጎቴ ለምትለው ሬሳ ሐሳቧን መስጠት ከተጠላለች ላንተ ለፈረምልህን ያልችልም ማድረግ የምችለውን አደርጋለሁ እዚህ ጋር ፍርም ልክ እንደ ሰነዱ ፍርም ተጨማሪ ራስ መታት አትሆንብኝ በዚህ መሃል ከባንኩ ሰራተኞች መካከል አንዳንዶቹ ሰውየው ደና አይደሉም በማለት ሀሳባቸውን ሲሰጡ የቀሩት አስገራሚ ክስተት በስልካቸው ይቀርጻሉ የ42 ዓመቱ አይሪካ ጎቴ ደና ነው ማለቷን ብትቀጥልም የባንኩ ሰራተኞች የድንገተኛ አደጋ ሰራተኞችንና ፖሊስ ከመጥራት አልተቆጠቡም አጎቴ ደና አይደለም እንዴ ምንም መልስ አይሰጠም ባህሪው እንደዚህ ነው ኤሪካ ራሷ ትጠይቅና ራሷ ትመልሳለች ደና ካልሆን ሆስፒታል ሰድህ ድጋሚ ወደ ድንገተኛ ክፍል መግባት ትፈልጋለህ አሁንም መልስ መስጠት የማይችለው በድን በጥያቄ ታፋጠጠዋለች በመጨረሻም ፖሊስ በቦታው ደርሶ ጉዳዩን ሲያጣራ አጎቴ የተባለው ግለሰብ ህይወቱ ካለፈ ሰዓታት እንዳለፉትና በዌልቸር እየተጎተተ የመጣው ሬሳው እንደሆነ ይደርስበታል በዚህ ምክንያት የ42 ዓመቱ ኤሪካ በስም ማጥፋት በማጭበርበር ወንጀል ክስ ተመስርቶባት ታስራለች ጠበቃዋ ለብራዚል ሪፖርተሮች መረጃዎች በፖሊስ በተሳሳተ መንገድ እንደቀረቡ ገልጾ የኤሪካ አጎት ወደ ባንክ ሲገባ ያው ነበር ብድር በመበደር ሂደት ላይ ነው ህይወቱ ያለፈ በማለት ተከራክረዋል ፖሊስ በበኩሉ ወደ ባንክ ሲመጣም ግለሰቡ ህይወቱ አልፎ ነበር የ42 ዓመቱ አንስት ዓላማ ባንኩን ማጭበርበር ነው ያለ ሲሆን ግለሰቧ እንዳለችው አጎቷ ሳይሆን የሩቅ ዘመዷ ነው እናም እሷ ሷቶናቱን ግልጽ አይደለም ብለዋል መረጃውን ከዲቲ ሴንትራል አገኘ ነው ተመልካቾቻችን ለዛሬ ያዝናቸው መረጃዎች እንደዚህ ይመስላሉ ከመረጃዎቹ ጋር ከእናንተ ጋር ቆይታ ያደረግ ነው ኒያማኒ ሌብዞ ከመላዊ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር እንዲዘገቡላቸው የምትፈልጓቸው ማንኛውም አይነት መንፈሳዊ ክንውኖች ካሉ አሊያም ሀሳብና አስተያየት ካላችሁ እስክሪን ላይ በሚገኘው ስልቅ ቁጥር አጭር የጽሁፍ መልክት ልትልኩልን አሊያም ልትደውሉልን ትችላላችሁ ከቀሪው ቴሌቪዥን ፕሮግራሞች ጋር መልካም ቆይታ